ስትመለከቱ ተቀይሮልኛ ማቶ ከታቾኩ ላይ ኪቦርዱን ቀይራለሁ። ደሞ ባክግራውንድ ላይ የራሴን ፎቶ አስቀምጫለሁ ማቶ። እጅግ በሚገርም ሁኔታ የስልክ መደወያን እንደዚህ አሳምሬ መጠቀም እችላለሁ ማቶ። እናንተ ሰላም ሰላም፣ እንዴት ናችሁ? የዩሼ ቲዩቶሪያል የዩቲዩብ ቻናል ቤተሰቦች እንደምን ቆያችሁልኝ? ዛሬም እንደተለመደው እጅግ ጠቃሚ የሆነ ቪዲዮ ይዤላችሁ መጥቻለሁ። እንደምትወዱት በጣም እርግጠኛ ነኝ። ስለዚህ እንደተለመደው ይህን ቪዲዮ ስጀምሩት ላይክ ማድረጋችሁን እንዳረሱ፣ ላይክ ስታደረጉ ቀጣይ አሪፍ አሪፍ ቪዲዮዎች እንድሰራ ማበረታቻ ስለሚሆነኝ ይህን ቪዲዮ ላይክ በማድረግ ማበረታታት ትችላላችሁ። ስለዚህም እጅግ ጠቃሚ የሆነ ቪዲዮ ዛሬ ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ መከታተላችሁን እንዳረሱ ጓደኞቼ። እቺ ዛሬም ይዤላችሁ የተመጣሁት ቪዲዮ ስልክ መደወያችን ላይ የተለያዩ ፎቶዎችን አድ እያደረግን የእኛን ፎቶ ሊሆን ይችላል፣ የተለያዩ ሰዎችን ፎቶዎችን አድ እያደረግን በቀላሉ የስልካችን መደወያ እጅግ በሚገርም ሁኔታ አሳምረን እንዴት እንደምንጠቀም የምንመለከት ይሆናል። መግቢያ ላይ እንደተመለከታቶች የተለያዩ ፎቶዎችን አዳርገን እንዴት እንደምንጠቀም በዚህ ቪዲዮ የምንመለከቱ ነዋል። እንደምትመለከቱት እዚህ ጋር የምትመለከቱት የስልክ መደወያችን አለ። ወደ ሶስት ስንገባ እንደምትመለከቱት እንደዚህ ያመጣልኛል። መጀመሪያ ላይ ሲመጣል የማንኛውም ስልክ እንደዚህ አይነት ነገር ነው የሚያመጣልኝ። ስለዚህ እዚህ ጋር የተለያዩ ቁጥሮችን ጽፋችሁ ለሰው መደወል ትችላላችሁ። በተጨማሪም ደግሞ ከዚህ ውጭ ስልካችሁን ደግሞ በምትጠቀሙበት ጊዜ ላይ ወይም የተለያዩ የስልክ ጥሪዎች ወደ እናንተ በሚደረጉበት ጊዜ ላይ ስልክ መደወያዎችን በሚገርም ሁኔታ በፎቶዎች እና በተለያዩ ነገሮች አሳምራችሁ እንዴት እንደምትጠቀሙ የምንመለከት ይሆናል ማለት ነው። እጅግ በጣም ጠቃሚ የሆነ ቪዲዮ ነው። እንደምትወዱት በጣም እርግጠኛ ነኝ ማለት ነው ጓደኞቼ። ስለዚህ የስልክ መደወያዎችን በሚገርም ሁኔታ በእናንተ ፎቶ ሊሆን ይችላል፣ በተለያዩ በታዋቂ ሰዎች ፎቶ ሊሆን ይችላል። እናንተ በምትፈልጉት መልኩ የተለያዩ ፎቶዎችን እዚህ ላይ እንደምትመለከቱት እዚህ ላይ የተለያዩ ፎቶዎችን አስገብታችሁ እንዴት እንደምትጠቀሙ የምንመለከቱ ይሆናል። መግቢያ ላይ እንደተመለከታቶች በጣም የሚገርሙ ፎቶዎችን አስገብታችሁ እንድትጠቀሙ የሚደራ ምርጥ የሆነ አፕሊኬሽን ይዤላችሁ መጥቻለሁ ማለት ነው። እስከ መጨረሻው ድረስ መከታተላችሁን እንዳረሱ ጓደኞች። ለዩቲዩብ ቻናሌም አዲስ ሆናችሁ ወደ ቪዲዮችን ከማለፋችን በፊት ለዩቲዩብ ቻናሌ አዲስ ሆናችሁ ማለት ይህን ቪዲዮ ገና አዲስ የምትመለከቱት ቻናሉን ሰብስክራይብ አላደረጋችሁ ሰዎች አንዴ ቻናሉን ሰብስክራይብ በማድረግ ቤተሰብ ይሁኑ። ቻናሉን ሰብስክራይብ ካረጋችሁ በኋላ ከጎን በኩል የሚመጣውን የደወል ምልክት ነክታችሁት ኦል ማድረጋችሁን እንዳረሱ። ኦል ስታደረጉ ሁልጊዜ የመለቀው ቪዲዮ በቀላሉ ወደ እናንተ በኖቲኬሽን መልክ ይደርስላችኋል። እናም በዚህ ትጠቀማላችሁ ማለት ነው ጓዶቼ። ለቻናሉ አዲስ ሆናችሁ ሰዎች አኑኑ ቻናሉን ሰብስክራይብ አድርጋችሁት ለቻናሉ ቤተሰብ ይሁኑ። በተጨማሪም ይህ ቪዲዮ ለብዙ ሰዎች እንዲደርስ እስኪ ይህን ቪዲዮ ሼር በማድረግ ለብዙ ሰዎች እንዲደርስ ማድረግ ትችላችሁ። በተጨማሪም ይህን ቪዲዮ ላይክ አድርጋችሁት ቀጣይ አሪፍ አሪፍ ቪዲዮዎች እንድሰራ ማበረታታት ትችላላችሁ ጓደኞቼ። እሺ አሁን ወደ ቪዲዮችን እንገባለን። ሰብስክራይብ እና ላይክ አድርጋችሁ ይበቃል። ስለዚህ አሁን ወደ ቪዲዮችን እንገባለን። ወደ ቪዲዮችን ስንገባ እንደምትመለከቱት አፕሊኬሽኑ ይህ አፕሊኬሽን ነው። እስክሎ የምትመለከቱት እጅግ በጣም ጠቃሚ የሆነ አፕሊኬሽን ነው። የስልካችን መደወያ በሚገርም ሁኔታ በተለያዩ ፎቶዎች አሳምረን እንድንጠቀም የሚደዳ ምርጥ የሆነ አፕሊኬሽን ነው ማለት ነው። ስለዚህ ይህን አፕሊኬሽን ኬት ነው የምታገኙት? አፕሊኬሽኑን በቀላሉ ከቴሌግራም ቻናል ላይ ማግኘት ትችላላችሁ። ቴሌግራም ላይ ከገባችሁ በኋላ ዩሼ ቲዩቶሪያል ብላችሁ ሰርች ታደርጋላችሁ እንደ ዩቲዩብ ስም ማለት ነው። ስለዚህ ሰርች ካረጋችሁ በኋላ የተለያዩ ቪዲዮዎችን ታገኛላችሁ። ቪዲዮዎችን ካገኛችሁ በኋላ ከቪዲዮቹ ከታች በኩል ላይ የአፕሊኬሽኑ ሊንክ አስቀምጥላችኋል ማለት ነው። ስለዚህ በቀላሉ ከቴሌግራም ቻናል ላይ ገብታችሁት ማግኘት ትችላላችሁ። አፕሊኬሽኑን ካላገኛችሁ ግሩፕ አለ፣ እዚጋ እንደምትመለከቱት የራሴ ግሩፕ አለ። ስለዚህ ወደ ግሩፑ ገብታችሁት አፕሊኬሽኑን ጠይቃችሁት መውሰድ ትችላላችሁ ጓደኞቼ። ስለዚህ እንደምትመለከቱ እዚህ ላይ ቪዲዮውን ለቅቅ ያለው። ስለዚህ የዚህ ቪዲዮ አፕሊኬሽኖችን እንደምትመለከቱት ሁለት አፕሊኬሽኖችን ከታች በኩል ላይ እዚህ ላይ አስቀምጭ ያለው ማለት ነው። እንደምትመለከቱት እንደዚህ ይህንን ቪዲዮ እዚህ ላይ ቴሌግራም ላይ አፕሎድ ካደረኩ በኋላ ፋይሉን ከታች በኩል ላይ ስለማስቀምጥላችሁ በቀላሉ ከቴሌግራም ቻናል ላይ ገብታችሁት ማግኘት ይችላችሁ። እሺ አሁን እንዴት የተለያዩ ፎቶዎችን አዳርገን እንዴት እንደምንጠቀም የምንመለከት ይሆናል ማለትም። እንደምትመለከቱት መጀመሪያ ላይ የምንመለከተው የስልካችን ፖል መደወያ ነው ማለቱም። ስለዚህ ወደ እሱ ገብተን እንደምትመለከቱ መጀመሪያ ላይ የማንኛውም ሰው ስልክ ሲመጣ በእንደዚህ መልኩ ነው የሚመጣው፣ ግን አሁን እንዴት አሳምረን እንደምንጠቀም የምንመለከት ይሆናል ማለቱም። ወደ አፕሊኬሽን ውስጥ እንገባለን። ለአጠቃቀም በጣም ቀላል ነው፣ ምንም የሚከብድ ነገር የለም። በጣም አጠቃቀሙን ምናምን እዚህ ላይ እናንተ ያሳችኋል ማለት ነው። ስለዚህ ሙሉ ቪዲዮን መከታተላችሁን እንዳረሱ። አንድ ስቴፕም ከተሳሳታችሁ ስለማይሰራላችሁ ሙሉ በሙሉ መከታተላችሁን እንዳረሱ ጓደኞቼ። ስለዚህ እንደምትመለከቱ ስክሪኑን አንዴ ትነካላችሁ።
ስክሪኑን ታፕ ታፕ አርጋችሁ እዚ ላይ አጠቃቀሙን እናንተ ስለሚያሳችሁ እዚ ጋር ስክሪኑን ምናምን ትነካላችሁ ማለት ነው። እንደምትመለከቱት ስክሪኑን ክሊክ ክሊክ ታርጋላችሁ የእናንተን ስክሪን ከዛን እንደምትመለከቱት ይሄን ትሰራላችሁ ማለት ነው ጥያቄውን። ስለዚህ እንደምትመለከቱት ክሊክ አድርጋችሁ ይሄን ወደ ጎን አንዴ እንደዚህ ትወስዳላችሁ ማለት ነው። መጀመሪያ ሲመጣ እንደዚህ ነው የሚመጣው። ስለዚህ አንዴ ይሄን ወደ ጎን ታደርጋላችሁ፣ ከዛን ይከፍትላችኋል ማለት ነው። ከዛን ከታች በኩል እንደምትመለከቱት እዚህ ጋር ደብል ታፕ ቱ የሚለውን አንዴ ሁለት ጊዜ ክሊክ ታደርጋላችሁ። ይሄን ከነካችሁ በኋላ መጀመሪያ ስክሪኑ አንዴ ክሊክ ታደርጋላችሁ፣ ከዛም ከታች በኩል ላይ እዚች ጋር የምትመለከቱትን ስክሪኑን አንዴ ደብል ታፕ ክሊክ ታደርጋላችሁ፣ ከዛን ይከፍትላችኋል። ከዛን ስክሪኑን ክሊክ ክሊክ እያደረጋችሁ ትወስዳላችሁ። ከዛን እንደምትመለከቱት እዚህ ጋር ፕሪሚሽን እንድትከፍቱ ይጠይቃችኋል ማለት ነው። ስለዚህ እዚህ ጋር ይሄንን ኦኬ አድርገን ፕሪሚሽኑን እንከፍትለታለን ማለት ነው። እዚህ ጋር የተለው ፕሪሚሽኖች አሉ። ስለዚህ እነዚህን እንከፍትለታለን ማለት ነው። እዚህ ጋር ከታች በኩል ላይ እንደምትመለከቱት እዚህ ጋር ከጎን በኩል ላይ የምትመለከቱትን እነዚህን ፕሪሚሽኖችን እንከፍትለታለን ማለት ነው። ስለዚህ መጀመሪያ ላይ ይሄንን የመጀመሪያውን እንከፍትለታለን ማለት ነው። እንደምትመለከቱት ይሄንን አንዴ ክሊክ እናደርጋለን። ክሊክ ካደረግን በኋላ ይህን አላው አድርገን ፍቃድ እንሰጥለታለን። ስለዚህ አላው አላው እናደርጋለን። ወደ ሁለተኛው ደግሞ እዚህ ጋር ሁለተኛው ፍሪሜሽን አለ እዚህ ጋር እንደምትመለከቱት እሱን አንዴ ክሊክ እናደርጋለን። እሱን ክሊክ አድርገን በቀላሉ እንደምትመለከቱት አሁን ይሄም ራይት ተደርጓል ማለት ነው። ስለዚህ ወደ ሶስተኛው ስቴፓችን እንገባለን። ስለዚህ ሶስተኛው ስቴፓችን ይሄ ነው። ይህንንም አንዴ ራይት ምልክቷን ክሊክ እናደርጋለን፣ ከዛን አላውን እናደርጋለን። ከዛን ወደ ታች ወረድ ብለን እዚህ ጋር የአራተኛው ስቴፓችን እንከፍታለን ማለት ነው። ስለዚህ እሱን አንዴ ድጋሜ ክሊክ አድርገን እዚህ ጋር እንደምትመለከቱት ለአፕሊኬሽኑ ፍቃድ እንሰጥለታለን ማለት ነው። እዚህ ጋር እንደምትመለከቱት ሁለተኛ ላይ ያለውን እሱን አንዴ ክሊክ አድርገን ከታች በኩል ላይ ሴት እናደርጋለን ማለት ነው። አሁን እንደምትመለከቱት ሴት አድርገን ፍሪሜሽኑ ከፍተናል። ከዛን ድጋሜ ክሊክ አድርገን ራይት አድርገና ማለት ነው። እንደምትመለከቱ እዚህ ጋር የምትመለከቱትን አራቱንም ራይት ራይት አድርገናል። ቅድም ጥቁር የነበረ ወደ አረንጓዴ ተቀይሮልኛል ማለት ነው። ስለዚህ ይህንን እንደዚህ ካደረግን በኋላ ባክ ብለን እንመለሳለን። ባክ ብለን ስንመለስ እንደዚህ ያመጣልናል። ስለዚህ ምንድነው የምናደርገው እዚህ ጋር እንደምትመለከቱት በቀላሉ ወደዚህ ገጥ ይወስዳችኋል ማለት ነው። ስለዚህ ጓዶች እዚህ ጋር አሁን እንደምትመለከቱት ወደ ዋነኛው ነገር እየገባ ነው ማለት ነው ጓዶች። ስለዚህ እስኪ እንደምትመለከቱት ወደ ቪዲዮችን ሙሉ በሙሉ ከመግባታችን በፊት ለዩቲዩብ ቻናል አዲስ ሆናችሁ ሰዎች ማለትም ይህን ቪዲዮ ገና አዲስ የምትመለከቱት ለቻናሉ ገና አዲስ ሆናችሁ ሰዎች ቻናሉን ሰብስክራይብ አላደረጋችሁ አንዴ ቻናሉን ሰብስክራይብ በማድረግ ቤተሰብ ይሁኑ። ቻናሉን ሰብስክራይብ ካደረጋችሁ በኋላ ከጎን በኩል የሚመጣውን የደወል ምልክት ነክታችሁት ኦል ማድረጋችሁን እንዳርሱ። ኦል ስታደርጉ ሁሉ ጊዜ የምለቀው ቪዲዮ በቀላሉ ወደ እናንተ በኖቲፊኬሽን መልክ ይደርስላችኋል። እናም በዚህ ትጠቀማላችሁ ማለት ነው ጓዶቼ። ስለዚህ ለቻናሉ አዲስ ሆናችሁ ሰዎች ማለትም ይህን ቪዲዮ ገና አዲስ የምትመለከቱት ሳብስክራይብ እና ከጎን በኩል የሚመጣውን የደወል ምልክት መንካታችሁን እንዳርሱ። በቀጣይ ደግሞ አሪፍ አሪፍ ቪዲዮዎችን ሰርቼ ለእናንተ እንድለቅ ለቀጣይ ቪዲዮ ማበረታቻ እንዲሆን ይህን ቪዲዮ ላይክ በማድረግ ማበረታታት ትችላላችሁ። አሁን ወደ ቪዲዮችን እንገባለን። ይህን ቪዲዮ ለብዙ ሰዎች ይጠቅማል ላችሁ ካሰባችሁት እንደ እናንተም የተለያዩ ልጆች የስልክ መደወያችሁን አሳምራችሁ እንዲጠቀሙ ይህን ቪዲዮ ሼር በማድረግ ብዙ ሰዎች እንዲጠቀሙ ማድረግ ትችላላችሁ ጓደኞቼ። ወደ ቪዲዮችን እንገባለን። ከላይ በኩል ላይ እንደምትመለከቱት እዚህ ጋር የምትመለከቱትን አንዴ ክሊክ ታደርጋላችሁ። ይህን እዚህ ጋር የምትመለከቱት አንዴ እሱን ክሊክ እናደርጋለን ማለት ነው። እሱን ክሊክ ካደረግን በኋላ ከታች በኩል ላይ እዚች ጋር የተለያየ የሆነች ምልክት ያመጣልን አማቶ እሱን አንዴ ክሊክ እናደርጋል አማቶ። ይህንን መጀመሪያ ይህን ደብል ክሊክ ካደረግን በኋላ እንደዚህ ይከፍትልን አማቶ። እንደምትመለከቱት እንደዚህ በሚገርም ሁኔታ አሳምረን እንድጠቀም ከፍቶልኛ አማቶ። ስለዚህ ምንድነው የምናደርገው ከታች በኩል ላይ እዚች ጋር የምትመለከቷትን አይኪን አንዴ ክሊክ ታደርጋላችሁ። እሱን ክሊክ አደረጋችሁ በኋላ እዚህ ጋር ባክግራውንድ እንድትቀይሩ ይጠይቃችኋል ማለት ነው። ስለዚህ እኛ የራሳችን ፎቶ እንድናስገባ ስለፈለግን ምንድን ነው የምናደርገው እሱን ባክግራውንድ የሚለውን ክሊክ አድርገን የተለው ፎቶችን እናስገባለን ማለት ነው። ከታች በኩል ደግሞ ኪቦርዳችን እንድንቀይር ይጠይቀናል። ስለዚህ እሱንም የምንመለከት ይሆናል ማለት ነው ቀጣይ ላይ። ስለዚህ መጀመሪያ ባክግራውንድ የሚለውን እናስተካክላለን ማለት ነው። ፎቶችንን እናስገባለን። ስለዚህ ባክግራውንድ የሚለውን ክሊክ እናደርጋለን። ባክግራውንድ የሚለውን ክሊክ ካደረግን በኋላ አንዴ ይህንን ክሊክ እስክሪናችን ክሊክ እናደርጋለን። እስክሪናችን ክሊክ ካደረግን በኋላ እዚህ ጋር እንደምትመለከቱት ፒክ ኢሜጅ የሚል ይመጣልናል። እሱን አንዴ ክሊክ እናደርጋለን። እሱን ክሊክ ካደረግን በኋላ ፒክ ኢሜጅ የሚለውን እዚህ ጋር ከታች በኩል ላይ አፕላይ የሚል ያለ እሱን አንዴ ክሊክ እናደርጋለን። ወይም እዚህ ጋር ፒክ ኢሜጅ የሚለውን አንዴ ክሊክ አድርገን ወደ ስልካችን እንገባለን ማለት ነው። ወደ ስልካችን ማናጀር ወይም ወደ ስልካችን ጋላሪ ይወስደኛል ማለት ነው። እዚህ ጋር እንደምትመለከቱት ጋላሪ ምልክቷለች። ስለዚህ ወደ ጋላሪ ምልክቷን ነክታችሁት
ወደ ተለያዩ ፎቶዎችን ማስገባት ይችላልችሁ። የጋለሪ ምልክቶ ካልመጣላችሁ ከላይ በኩል እንደምትመለከቱ ሶስት ረዞ አለች። ሶስት ረዞ ነክታችሁት ወደ ጋለሪያችሁ መግባት ይችላልችሁ። እኔ እንደምትመለከቱ እዚህ ላይ የጋለሪ ምልክቶ ስለመጣልኝ እሷን አንዴ ክሊክ አድርጌ እኔ የምንፈልገውን ፎቶ አዳርጋለሁ ማለት ነው። ከዛን እንደምትመለከቱ አንድ ፎቶ ክሊክ ታደርጋላችሁ። እናንተ እንደስ የሚል ፎቶ ከስልካችሁ ወይም ከጋለሪያችሁ እናንተ ማስቀመጥ የምትፈልጉትን ፎቶ አንዴ ክሊክ ታደርጋላችሁ። ክሊክ ካደረጋችሁ በኋላ ሳይዙን እዚህ ጋር ታስተካክላላችሁ ማለት ነው። እንደምትመለከቱት ሳይዙን እዚህ ጋር ታስተካክላላችሁ። ሳይዙን ካስተካከላችሁ በኋላ ምንድን ነው የምታደርጉት? ከታች በኩል ላይ እንደምትመለከቱት አፕላይ የሚል አለ። ይህንን አፕላይ የሚለውን አንዴ ክሊክ እናደርጋለን። እንደምትመለከቱ ይህንን አፕላይ የሚለውን አንዴ ክሊክ ስንታደርጉ እንደዚህ ይጠይቃችኋል። ከዛን እዚች ጋር ከጎን በኩል የምትመለከቱትን ኦኬ ማድረጋውን እችን አንዴ ኦኬ ታደርጋላችሁ። ከዛን በቀላሉ ይቀየራል ማለት ነው። እንደምትመለከቱት ባክ አድርገን አሁን እቺ የምናደርገው ይሆናል ማለት ነው። እንደምትመለከቱት አሁን ተቀይሮልኛል ማለት ነው። ይህ ብቻ አይደለም፣ እናንተ የምትፈልጉትን ፎቶ እየቀየራችሁት መጠቀም ትችላችሁ ማለት ነው። ቅድም እንደምትመለከቱት ሌላ ጥቁር የነበረው ነገር አሁን እዚህ ላይ ተቀይሮልኛል ማለት ነው። እናንተ በምትፈልጉበት መንገድ እናንተ ደስ የሚላችሁን ፎቶ እዚህ ላይ እያስገባችሁት አድ እያረጋችሁት በሚገርም ሁኔታ መጠቀም ትችላችሁ። እንደምትመለከቱት አሁን ቅድም ሌላ የነበረውን ኢሜጅ ባክግራውንዱን አሁን እዚህ ላይ ቀይሬ የለው ማለት ነው። ስለዚህ እናንተም እንደምትመለከቱት እኔ የትለው ፎቶዎችን በስልካችሁ መደወያ ላይ በሚገርም ሁኔታ አስቀብታችሁ መጠቀም ትችላችሁ። እጅግ ጠቃሚ የሆነ አፕሊኬሽን እንደሆነ በጣም እርግጠኛ ነኝ። ይህን ደግሞ ከታች በኩል ላይ እንደምትመለከቱት እዚህ ጋር ኪቦርዱ አለ። ይህን ኪቦርድ ለመቀየር ከፈለጋችሁ እሷን አንዴ ክሊክ ታደርጋለችሁ። የቀድሞን ምልክት እዚህ ከታች በኩል ላይ የምትመለከቱትን ክሊክ እናደርጋለን። እሷን ክሊክ ካደረጋችሁ በኋላ ኪቦርድ ኢፌክት የሚላል እሱን አንዴ ክሊክ እናደርጋለን። ከዛን እዚህ ላይ የተለው የኪቦርድ ኢፌክቶችን ያመጣላችኋል። ከዛን እዚህ ላይ የምትወዱትን የኪቦርድ ኢሜጆችን አንዴ ክሊክ ታደርጋላችሁ። አንዴ ክሊክ አድርጋችሁ መርጣችሁት በሚገርም ሁኔታ አሳምራችሁት መጠቀም ትችላችሁ። ከመረጣችሁ በኋላ ከታች በኩል ላይ አፕላይ የሚል አለ። እንደ ቅድሞ እንደ ፎቶም እዚህ ላይ አፕላይ የሚል ስለ ሚኖር እዚህ ላይ ከታች በኩል ላይ አፕላይ ማድረግ ትችላችሁ። እዚህ ላይ ብራይትነሱን ምናምን መጨመር መቀነስ ትችላችሁ። እዚህ ላይ አሬንጅ እያደረጋችሁ መቀነስ መጨመር ትችላችሁ። ይህንን ካስተካከላችሁ በኋላ አፕላይ ታደርጋላችሁ። ከዛን እንደ ቅድሙ እዚህ ላይ ኦኬ ታደርጋላችሁ። ከዛን በቀላሉ እንደምትመለከቱት ተቀይሮልኛ ማቶ ከታች በኩል ላይ ኪቦርዱን ቀይር ያለው ደግሞ ባክግራውንድ ላይ የራሴን ፎቶ አስቀምጫለው ማቶ። እጅግ በሚገርም ሁኔታ የስልክ መደወያን እንደዚህ አሳምሬ መጠቀም እችላለሁ ማቶ። እናንተም የምትፈልጉትን ማንኛውም ቪዲዮ የራሳችሁ ፎቶ ሊሆን ይችላል፣ የሌላ ሰውን ታዋቂ ሰዎች ሊሆን ይችላል። ማንኛውም ቪዲዮ ፎቶዎችን እዚህ ላይ እያስገባችሁት መጠቀም ትችላላችሁ። እጅግ በጣም ጠቃሚ የሆነ አፕሊኬሽን ነው። ገብታችሁት እንድትጠቀሙ ዛሬ ይዤላችሁት መጥቻለሁ ማለት ነው። ጓዶቼ የዛሬ ቪዲዮ እንደወደዳችሁት በጣም እርግጠኛ ነኝ ጓዶቼ። ስለዚህ የዛሬ ቪዲዮችን ይህን ይመስላል። እንደወደዳችሁት በጣም እርግጠኛ ነኝ። ዩቲዩብ ቻናል ላይ አዲስ ናችሁ ማለትም ይህን ቪዲዮ ገና አዲስ የምትመለከቱት ቻናሉን ሰብስክራይብ አላደረጋችሁ ሰዎች አንዴ ቻናሉን ሰብስክራይብ በማድረግ ቤተሰብ ይሁኑ። ቻናሉን ሰብስክራይብ ካረጋችሁ በኋላ ከጎን በኩል የሚመጣውን የደወል ምልክት ነክታችሁት ኦል ማድረጋችሁን እንዳረሱ። ኦል ስታደርጉ ሁልጊዜ የሚለቀው ቪዲዮ በቀላሉ ወደ እናንተ በኖቲፊኬሽን መልክ ይደርስላችኋል። እናም በዚህ ትጠቀማላችሁ ማለት ነው ጓደኞቼ። በቀጣይ በምርጥ ቪዲዮ እስክንገናኝ ድረስ ሰላማችሁን ያብዛ፣ ደህና ይቆልኝ። እስከ ቀጣይ ቪዲዮ ድረስ ሰላማችሁን ያብዛ። ሰብስክራይብ፣ ላይክ እና ሼር ማድረጋችሁን እንዳረሱ ጓደኞቼ። በቀጣይ በምርጥ ቪዲዮ እስክንገናኝ ድረስ ደህና ቆዩልኝ። ፒስ ባይ ባይ።